የበርካቶቹን ቤት ባዶ ያስቀረው ሰርቶ መኖር ለሚጓጉ ደግሞ ህልማቸውን ያጨናገፈው የትራፊክ አደጋ ስነ ልቦናዊና ኢኮኖሚያዊ እንዲሁም ማህበራዊ ቀውስ በማስከተል የበርካታ ዜጎች ህይወት በጨለማ እንዲዋጥና ተስፋ አልባ እንዲሆኑ አድርጓቸዋል ተማሪዎች ከልጅነታቸው ጀምሮ የትራፊክ ደህንነት ትምህርት እንዲያገኙ በማድረግ ትውልድ በጉዳዩ ላይ በቂ ግንዛቤ ኑሮት አደጋውን ለመግታት ሚናው ከፍ ያለ ነው መኪና በሚመጣበትና በማይመጣበት አቅጣጫ ደምንት ተመለናል እንዲሁም የቁም አረንጓዴ ቢጫ ቀይ ቀለማት የትራፊክ መብራቶችን ሰረተናልአሁን አሁን ለምሳሌ የኔ ቤቴ አስፋልት አካባቢ ነው ስንሻገር በዛ አሁን የተለያዩ አካባቢዎች ለመሄድ ስንሻገር በዛ ዜብራን ተጠቅመን ነው እንዴት እንደምንጠቀምም እናውቃል በትራፊክ አደጋ ላይ መተግበር ያለባቸው ነገር የተማሩትን ወይ ደግሞ ሆነ ሌላም የሰው አካል የነገራቸውን ነገር በተግባር በመተግበር ያንን የትራፊክ አደጋ ሊከላከሉት ይችላሉ የተማሪዎችን ግንዛቤ የበለጠ ለማሳደግ የጉዳዩ አሳሳቢነት እየጨመረ በመምጣቱ ችግሩን ለመቅረፍ በአገር አቀፍ ደረጃ የመንገድ ደህንነት ትምህርት ከቅድመ አንደኛ እስከ ስምንተኛ ክፍል በተለያዩ የትምህርት አይነቶች ውስጥ ተካቶ እየተሰጠ ይገኛል በአዲሱም ካሪክለም ኦልሞስት በሁሉም መቢባል ደረጃ አለ ለምሳሌ እኔ እንኳን ማውቀው ግብረ ገብ ላይ ይሰጣል እንግሊዝኛ ላይ ያለ አማረኛ ላይ ያለ የሳይንስ ትምህርቶች ላይ በስፋት የተሰጠ ይገኛል መጀመሪያው ቴዎሬቲካሊ ና ክላስ ውስጥ በደንብ አድርገን ነግራቸዋለን የትራፊክ ህጎች ና ደንቦች መመሪያዎች አሉ ከዛ ቀጥሎ ደግሞ አጠቃላይ ደግሞ በሰልፍ ስነስርዓት ላይ ተማሪዎቹ ወጥተው ግንዛቤ ያስጨብጣሉ ከዛ ውጭ ደግሞ አንዳንድ ጊዜ ደግሞ አስፓልት ዳር ስለሆነ ትምህርት ቤቱ እንደምታውቁት ወጣ ብለን ደግሞ እናሳያቸዋለን በየት በኩል መሸታገር አለባቸው በየት በኩል መሄድ አለባቸው ቀይ ሴቨራ ምድ ማድረግ ያለባቸው ቢጫ አረንጓዴ ሴበራ ምን መሆን አለበት የሚለው ነገር ምልክቶቹን አንዳንድ ጊዜ በተግባርም የሚያዩበት አጋጣሚዎች አሉ ልጆች ከልጅነታቸው ጀምሮ የትራፊክ ደህንነት ጉዳይ በመደበኛ ትምህርት ተካቶ በሚወስዱት ትምህርት አቅማቸውን እያሳደጉ ደህንነታቸውን እንዲጠብቁ ለማስቻል ና በትራፊክ ደህንነት ጉድለት የሚከሰቱ አደጋዎችን ለመቀነስ ድርሻው የጎላ ነው ቀጣይ ላይ መኪናም ሲይዙ መኪናም ሲያሽከረክሩ ህጎችን እያወቁ ይደዋለ እንዲሁም ደግሞ አደጋውንም ተረድተዋል አስባለሁ ስለዚህ አደጋውን ደግሞ መረዳታቸው ደግሞ የችግሩን 5 ፐርሰንት ቀለል አድርጎታለኝ ስለዚህ ከዛ አንጻር ተማሪዎቻችን ቀጣይ ላይ የራሳቸው መኪና ናቸው በሰነ በጥንቃቄ ህግና መመሪያን ጠብቀው ያሽከረክራሉ የሚል እምነት አለን ደግሞ ያደርጉታል ብዬ ያስባለሁ ከሰራንም አልቀረ መስራት ያለብን ትውልድ ላይ ስለሆነ የነገው ትውልድ ደግሞ የትራፊክ አደጋን የማያይበት እንደው ፈጽሞ ማጥፋት እንኳን ባንችል ምክንያቱም የትራፊክ አደጋን ሙሉ ለሙሉ ላናጠፋው እንችላለን ቢያንስ መቀነስ የምንችልበትን መንገድ የሚያመላክትልን ይሆናል ብዬ አስባለሁ በሀገር አቀፍ ደረጃ እየጨመረ የመጣውን የትራፊክ አደጋ ለመቀነስ ተቋማት በዘመናዊ መልኩ እንዲደራጁ በማድረግ እየተሰራ እንደሚገኝ የመንገድ ደህንነትና መደንፈንድ አገልግሎት ይገልጻል ይህም የአሰራር ስርዓት ማዘመንና በቴክኖሎጂ የታገዘ የአገልግሎት ስርዓት ማስፋፋት የማሰልጠኛ ተቋማት እንዲሁም ሌሎች ከትራፊክ ደህንነት ጋር ተዛማች የሆኑ ዘርፎች ዲጂታላይዝ በማድረግ እየተሰራ መሆኑን ይናገራሉ ሰውን በባህሪ ለመለወጥ ከተሞከረ በኋላ ወደ ህግ ነው የሚካሄደው ኢንፎርስመንት አለ ቁጥጥር ቅጣት የመሳሰሉት ይህንን ደግሞ በተገቢው ከእጅ ንክኪ በነጻ ሁኔታ ተግባራዊ ለማድረግ ደግሞ ዲጂታላይዜሽን ነው በመሆኑም የማሰልጠኛ ተቋማት የሚሰጡት አገልግሎት የቴክኒክ የሹፌሮች አሰልጣኝ ተቋማት የሚሰጡት አገልግሎት ዲጂታላይዝ ለማድረግ ወይም ከአንድ ማዕከል ሆኖ መከታተል የሚያስችል ሶፍትዌር ደቨሎፕ ለማድረግ እያለማን እንገኛለን ይሄ የዲጂታላይዜሽን ወደ ስራ ሲገባ ማን ተቋም ችግር አለው ማን ተቋም በትክክል እየሰራ ነው በትክክል የሰራውን እውቅና ሰጥቶ ለማበረታታት ለመሸለም ጉለት ያለበትን እንዲያርም አስፈላጊ ከሆነ ደጎሞ ህጉ መሰረት ከኢንዳስትሪው እንዲወጣ የማድረግ ስራዎች ይሰራሉ ብለን እናምናለን አሰራሩ ወደ ተግባር ሲገባ በዘርፉ የተሰማሩ አካላት ላይ ግልጽነትና ተጠያቂነት በማስፈን ደህንነቱን የተጠበቀ የትራፊክ እንቅስቃሴ ለማድረግ ያግዛልም ነው የተባለው ማሰልጠኛ ተቋማት ላይ ጫና እየፈጠርን እናያለን ክትትል ቁጥጥር እያደረ ክልሎች እርምጃ እየወሰዱ ስታንደርድ የማያሟሉ የማሰልጠኛ ተቋማት እስከ መዝጋት ድረስ እየሄዱ ነው ያሉት የተሽከርካሪ ቴክኒክ ምርመራም እንደዛው ተሽከርካሪ ብቃቱን ሳረጋግጥ። ቦሎ እንዳይሰጥ እርምጃ እየወሰድን ነው ግንዛቤ እየፈጠርን ነው የሆነ ስራ ለመስራት እየሄድንበት ነው ያለን ነባር ሹፌሮች ላይ ደግሞ የራሳችንን ስልጠና በሺዎች ለሚቀጠሩ ሹፌሮች ሰትናል ከመንጃፍ ጋር አሰጣጥና ተያዥ ጉዳዮች ጋር ለሚፈጠሩ ብልሹ አሰራሮችን ለመቅረፍ ሰልጣኞች በእውቀትና በክህሎት የዳበረ አቅም እንዲኖራቸው ለማስቻል የመንገድ ደህንነትና መድንፈንድ አገልግሎት ከሌሎች ባለድርሻ አካላት ጋር በመሆን የክትትልና የቁጥጥር ስራዎች እየሰራ ሁኖ ብለዋል